መሪ ሽሪያ ትርጓሚ ጌታቸው ገብሬ ተራኪዎች ሽመልስ አብራ ጆሮና ባዩሽ አለማየሁ እዚህ ምን እየሰራህ ነው? በፖስታ አገልግሎት ውስጥ ነኝ። ኑሮ እንዴት ነው? መጥፎ አይደለም። የመጨረሻዎቹ ቡድኖች መጥተው ተቀላቀሉ። የእጆቻችንም ካቴናዎች ተፈቱልን። ለቲቲ ላቤሎቲ ለቤራኮና ለሌሎችም አንድ ዘበኛ እንሂድ ወደ ካምፕ ቀጥሉ አላቸው። ከቅኝ ግዛት አሰቃቂ ወይኒ ቤቱ የያዟቸውን ጥቅሎች ተሸክመው ነበረ። ትከሻዎቻቸው ላይ አነከቡና ወደ ደሴቷ አናት የምትወስደውን ቀጭን መንገድ ተከትለው ተቃኑ። የወይን ቤቱ አዛዥ ከስድስት ሰዎች ጋር መጣ። ስም መጥራት ጀመረ። ሁሉም ሰው ተገኝቶ ነበረ። የኛ አጃቢዎች ለብቻ ተለዩ። ጸሐፊው ወዴት አለ? ሲል የወይኒ አዛዡ ጠየቀ። በመንገድ ላይ ነው ጌታዬ። ዲካ ከባለ አዝራር ጃኬቱ ጋር በነጫጭ ልብሶች ተውቦ ሲመጣ አየሁት። እሱና አብሮት ያለው ዘበኛ ያንዳንዳቸው አንድ ትልቅ መስገብ ይዘዋል። ከሰልፉ በየተራ እየወጣን አዲስ መለያ ተሰጠን። ግዞት ወይን ቤት ውስጥ የምትገባ እገሌ እገሌ፣ የተጓዥ መታወቂያ ቁጥር የነበርከው አሁን በግዞት ወይን ቤት ቁጥር ተለውጦልሃል። የኔ ተራ ሲደርስ ዲጋ ወደፊት ራመዳልና ትከሻዬን አቀፈኝ። ታፒዮ የተባለው ይሄ ነው ሲል የወይኒ አዛዡ ጠየቀ። አዎ ጌታዬ ሲል ዲጋ መለሰ። ግዞት ወይኒ ቤት መልካም እድል ይግጠመ። ሁለት ዓመት ቶሎ ያልፋል። ግዞት ጀልባው ተዘጋጅቷል። ከአስራ ዘጠኞቻችን ውስጥ አስሩ በመጀመሪያው ጣል ይሄዱ ነበረ። እኔም ተጠራው። አይሆንም፣ በመጨረሻው ጉዞ ይሄዳል አለ ዲጋ ፈርጠም ብሎ። ከከባድ እስረኞቹ ያነጋገር ፈሊጥ ተደንቄ ነበረ። ምንም ስነ ስርዓት ያላቸው አይመስሉ። ዘበኞቹን ከመጤፍ አይቆጥሯቸው። ዴጋ ወደ እኔ ቀረበና ማውራት ጀመርን። ስለ ማምለጤ በጠቅላላው አውቋል። በቅዱስ ላውረን የማውቃቸው አንዳንድ ሰዎች ወደ ደሴቶቹ ሲመጡ ነግረውት ነበር። አዝናለሁ አላለኝም። ይህ ከሱ ግምት በታች ነው። ያለው ቢኖር ሊሳካልህ በተገባ ነበር የኔ ልጅ
ግን በሚቀጥለው ጊዜ ይሆንልሃል ነበር ብርታም ባላለኝም አሁን እንደማያስፈልገኝ ያውቃል ዋናው ጸሐፊውም ስለሆንኩ ከወይን ያሳሹ ጋር አግባብ አለኝ በግዞት ወይን ቤት ራስ ጠንቀቅ በል እንጂ ትንባሆና ምግብ ልክልሃለሁ የሚያስፈልግህን ማንኛውንም ነገር ታገኛለህ አለ እንሂድ ፓፒ የኔ ተራ ደረሰ ሁላችሁንም ደህና ሁኑ ለሩሩ ቃሎቻችሁም አመሰግናለሁ ከሀያ ደቂቃ በኋላ ቅዱስ ዮሴፍ ደረሰ ለስድስት ቀዛፊዎችና 10 ግዞተኞች በጀልባ ውስጥ ለጥበቃ የተመደቡት 3 መሳሪያ የታጠቁ ዘበኞች ብቻ መሆናቸው ልብ ብዬ ተመለከትኩ። ጀልባውን ለመንጠቅ አንድ ጥሩ አጋጣሚ በሆነ ነበር። በደሴቷ የሚገኘው ጠባይ ማረሚያ አዛዡና በግዞት ወይን ቤቱ አዛዥ የሚመራ አንድ እንግዳ ተቀባይ ኮሚቴ ቅዱስ ዮሴፍ ስንደርስ አቀባበል አደረገልን። በላዩ ላይ የስነ ስርዓት ግዞት ቤት የሚል የተጻፈበት አንድ ትልቅ የብረት መዝጊያ ፈንስ ገባ። ይህ ወይን ቤት የሚቀለድበት ዓለም ሆኑን ተገነዘብኩ። ያስተዳደር መምሪያ የሚል በላዩ ላይ የተጻፈበት አንድ ትንሽ ህንፃና 3 ሌሎች ህንፃዎች አልፈን ወደ ውስጥ አመራን። ቅዝቃዜም ነበረው። በሁለት ረድፍ እንደተሰለፍን አሳሹ ግዞተኞች እንደምታውቁት ይህ ወይን ቤት ቀደም ሲል ወደ ቅኝ ግዛት አሰቃቂ ወይን ቤት ተፈርዶባቸው ከመጡ በኋላ ተጨማሪ ጥፋት ለሚፈጽሙ ሰዎች ማቆያ ነው። እዚህ ርህራሄ ልናሳይ አንሞክርም። ዋጋ እንደሌለው እናውቃለን። ልናርማችሁ እንሞክራለን። አንድ ህግ ብቻ አለን። አፋችሁን መዝጋት ይኖርባችኋል። ፍጹም ጸጥታ። በስልክ መልእክት ለመለዋወጥ እንሞክራለን ስትሉ ብትያያዙ ከበድ ያለ ቅጣት ያስከትልባችኋል። ከባድ ህመም ካልያዛችሁ ወደ ሕክምና ቦታ ለመሄድ አትጠይቁ። አግባብ ላልሆነ የሕክምና ጥሪ ትቀጣላችሁ። ማለት ያለብኝ ይህንኑ ብቻ ነው። አንድ ተጨማሪ ነገር ቀርቷል። ማጨስ በጥብቅ የተከለከለ ነው። እሺ ዘበኞች፣ መንገድ ቀጥሉ። በጥብቅ ፈትሹና ከዛም እያንዳንዳቸውን አንድ ክፍል ውስጥ አስገቧቸው። ሸሬን፣ ክላሲያንና ማቹሬን ከአንድ ህንፃ ውስጥ እንዳታስገቧቸው። ሚስተር ሳንቶሪ፣ እባክህ ይህንን ሁኔታ እንድትከታተል
አለ። ከአስር ደቂቃ በኋላ በንጻሐ ቁጥር 234 ክፍሌ ውስጥ ተቆለፈብኝ። ክሎሲዮ ለማቹሬ ሐመሩ ውስጥ ገቡ። በጥቅሻ ደና ሆኖ ተባባለ። ምንጊዜም ከዚህ ቦታ በሕይወት ለመውጣት ከፈለግን ጨካኝ ሕጋቸውን መቀበል እንደሚኖርብን እያንዳንዳችን ተረድተናል። አብረን ለተጋፈጥናቸው ነገሮች ፍጹም ቅር የማይላቸውና ፍጹም የማይማረሩት እነዚህ ኩሩና ጀግና አጋሮቼ ሲለዩኝ ባንክሮ ተመለከትኳቸው። የአስራ አራት ወራት የነጻነት ትግላችን በመካከላችን የማይበጠስ መተሳሰር መስርቶልን ነበር። ልቤ በሐዘን ተወጋ። የክፍሌን ዙሪያ ተመለከትኩ። ሀገሬን ፈረንሳይን የመሰለች የነጻነት ቁንጮ ይባስ ብላ በፈረንሳይ ጊያና ግዛቷ በአትላንቲክ ውቅያኖሱ ውስጥ በምትገኝ አንዲት ኢምንት ደሴት ውስጥ የቅዱስ ዮሴፍ ግዞት ቤትን አይነት አረመናያዊ መጨቆኛ ተቋም መመስረቷን ለማመን አስቸጋሪ ነው። ያንዳንዳቸው አንዲት ትንሽ ብረት መስጊያና ወፍራም የግንብ ግድግዳዎች ያሏቸው 150 ክፍሎችን እስኪገምቱ። ከእያንዳንዱ መዝጊያ በላይ ያለ ልዩ ፈቃድ ይህን መዝጊያ አትክፈት የሚል ማስጠንቀቂያ ነበር። ልክ እንደ ቦሌ አንድ የጣውላ አልጋና አንድ የጣውላ ትራስ በስተግራ በኩል አለ። አልጋው ወደ ኋላ ተመልሶ ግድግዳው ላይ ይለጠፋል። አንድ ብርድ ልብስ በጥግ በኩል ለመቀመጫ የሚሆን አንድ የሲሚንቶ ብሎኬት፣ አንድ መጥረጊያ፣ አንድ ኩባያ፣ አንድ የእንጨት ማንኪያ ከክፍሉ አውጥቶ ለማራገፍና መጠቀም ሲያስፈልግ ደግሞ ወደ ውስጥ ለመጎተት በሚያስችል ዘዴ ባለ ረጅም ሰንሰለት አንድ ባሊ ይገኛል። የክፍሉ ከፍታ 9 ጫማ ነው። ኮርኒሱ የተሰራው ውፍረታቸው የአውቶሞቢል ሻንሲ በሚያካክል አግዳሚ ብረቶች ሲሆን በጣም ከመጠጋጋታቸው የተነሳ አነስተኛ መጠን ያለው ነገር እንኳን በውስጣቸው አይሾልክም። ከዛ በላይ ከመሬት በግምት በ22 ጫማ ከፍታ ላይ የራሱ የህንፃ ጣሪያ ይገኛል። ሁለት ዘበኞች ሲገናኙ እየቆሙና እርምጃዎቻቸውን በማስተካከል ወደ ኋላ እየተመለሱ ከአንዱ ዳር ወደ ሌላው ዳር ወደፊትና ወደ ኋላ የሚዘዋወሩበት ስፋቱ 1 ያርድ ይሆንና የብረት አግዳሚ ያለው
መረማመጃ ሰገነት ከጣሪያው በላይ ተዘርግቷል። ከላይ በኩል አንድ ትንሽ መብራት አለ። በጣሪያው ስር ግን በጠራራ ፀሐይ እንኳን ማየት አይቻልም። አልጋችንን የምናወርድበትን የፊሽካ ትዕዛዝ በመጠባበቅ ወዲያና ወዲህ ማለት ጀመርኩ። አነስተኛውን የኮሽታ ድምፅ ለማስወገድ ሲባል ዘበኞቹም ሆኑ እስረኞቹ የሚያደርጉት ነጠላ ጫማ ነበረ። ራሴን እንደዚህ አልኩት፣ ሻሬ ያለኸው እዚህ ቁጥር 234 ውስጥ ነው። ወደ ማህበር ደረጃ ሳትደርስ ሁለቱን ዓመታት ለማሳለፍ ሞክር። ይህም 730 ቀን መሆኑ ነው። ለዛ ወይኒ ቤት ሰው በላ የሚል ተቀጽላ መሰጠቱ ውሸት ላለመሆኑ ራስ ድረስበት። አንድ ሁለት ሶስት አራት አምስት እዞራለሁ። ዘበኛው ልክ ከኔ ጣሪያ በላይ አለፈ። ሲመጣ አልሰማሁትም። ድንገት ነበር በዚያ የመጣው። መብራት በራ፣ ግን የተንጠለጠለው ከጣሪያው በላይ በሀያ ጫማ ከፍ ብሎ ነበር። መረማመጃው ሰገነትም በርቶ ነበረ። ክፍሎቹ ግን እንደ ጨለሙ ቀሩ። እራመዳለሁ። እናንተ ወደዚህ ቦታ እንድመጣ የፈረዳችሁብኝ ቡድኖች በሰላም ተኙ። በእርግጥ ያደረጋችሁትን አውቃችሁት ቢሆን ኖሮ ጎትታችሁ ትመልሱኝ እንደነበረ ያለ ጥርጥር ስለማውቅ በሰላም ተኙ። በሐሳቤ ለመብረር እንኳን ችግር እየገጠመኝ ነበረ። እንዲያውም አልቻልኩም። ለማፈን ከምሞክር ይልቅ እምብዛም በማይደብሩ ነገሮች ማተኮሩን መረጥኩ። አልጋዎቻችንን መዘርጋት እንደምንችል አንድ የፊሽካ ጭርርታ አበሰረን። ለስለስ ያለ ሌላ ድምፅ፣ ለአዲሶቹ ሰዎች ካስፈለጋችሁ አሁኑኑ አልጋችሁን አውርዳችሁ ለመተኛ ትችላላችሁ አለ። ካስፈለጋችሁ ብሏል። ስለዚህ መራመድን ቀጠልኩ። ላለመተኛት ጥንቃቄ ማድረግ ነበረብኝ። ከዚህ ወጥመድ ጋር መለማመድ ይኖርብኛል። አንድ ሁለት ሶስት አራት አምስት። ወዲያው የሰዓት ደውሉን ቅኝት ተለማመድኩት። ራሴን አቀርቅሬ እጆቼን ከጀርባዬ ኋላ አቆላልፌ የእርምጃዎቼን ርዝመት ትክክል በመመጠን ያለ ማዛባት ወደ ኋላና ወደፊት እንጎራደዳለሁ። ልክ በእንቅልፍ ልብ እንደ መራመድ ያህል ነበረ። መጨረሻ ወይም መጀመሪያ ለሌለው በዚህ ማራቶን ውስጥ በየአምስቶቹ እርምጃዎች መጨረሻ
ستتف كمتاكك بستقر كلكت هون قوانا لا يوم نبر مهرجت نوباكي يسر بيت سو بلا يتبالو قلار اللم يزبن يوتلا بقد قد داولا يسيارف من ملكة راسو انقدا سميت ياساد ربال رسول لما ملكة راسهن انا قاد الرق دمو كزاي باسن بره لك عدانيو يزوت بقول قواتو وست اندم يتبقو كس اللي عينت سميت السمحال يعني ناس كفي سميت لما اللي معمد بزوراتو اتفلتو بنيال عند عمد سوص نطو سلسة عمزتك انوجه هنالو قولت دامت دمو وقمي عندك انكال تجمرج سبات متو سلاساك انوكي هنالو باس تساسبي فقد قالكو عندك ان بيجمر اسكزيك امنكره لبرم بالونم قاعد نبيك با عندك ان مجمر هاي عرات ساعت مجمرنو هاي عرات ساعت دمو رجم جزينو سبات متو سلاساك انوج ايان دان دوكن بهاي عرات ساعت سيباسا عند ساعت كل هلي هنال النزيز سنت ساعتو جو هنالو بجنك اللاتي لا سلا جو تلالو عيونم عالجلم يما يموكرنو لمن انديتا يتشالا لنجي اسكي ناسبو عند ما توك انوچ ولدتشي عرات ما توس عاتوچ موناك جونو بسبات سيباز زادمو بتام قلالو አስራ ስድስት ሺህ ስምንት መቶ ሰዓቶች ይሆናሉ። በተጨማሪ የቀሩት ሰላሳ ቀኖች ደግሞ በአራት ሲባዙ ሰባት መቶ ሀያ ሰዓቶች ይሆናሉ። በጠቅላላው አስራ ስድስት ሺህ ስምንት መቶ ሲደመር سبات متو حايا بالساسات عسرا سبات تشي عمست متو حايا ساعتو جونا لو وداتي مستر بابيو بتالي لا عوري وج بتاك اي يسو بس يكن بوت مدوست يمتات افاتشو عسرا سبات تشي أمس متو حايا ساعتو جيت أبقوال لمهونو دقيق أو جوز سنتي هنالو مياس جنك إني يساعتو جو عندنا قرنو دقيق أو جو قرن دقيق أو جوز قرن ميكبو لمن سيكون دو جو حيونو من يحتجر قالوا يم يحتجرون يما كيو حالاي كقرانا ككن يالوت إنما هنندوهنو دن كن يال نزيا كفلو جم يتيازو كهونا نسوست يالوت سووج باقو ترخولة متو سلاس عرات توست يقباو ما هنيوهنو بلو مدنك اللباتشو أنت تنسي لي لونكر
وديك فليوست سيوتك سماو من مهوني جلال قورا بيتي قلت عفا هنو بفرق رغوبة كل عندنا غير موروري جلال من دون لباوك موكرو رجمنا قجني هنا عندنا غير مليت جالكو كزام لما انسات بمزاقاجت لين دالو نغرو ودكر كدواك تعجا من كساك اسجمرا ودو على زللكو ودكت كدو درسو ودلعي لمن تلعت السموكر ودمري التملسو ودكا قد كدو بدأهم كملس لسو يتنسى ليكون التهت الجالم سوسك زي سموكر تأبكو تنا براتن يو مكراسي ودك بغريج أفلقوت إلى سلس نبال من اللي هون جلال يجعل كتني على تارجي لمهيت بقول بتي بركة كسل رزمتو كسمنت إنش بلاي صفاتو كولت وفرام تاتو تيبلت عند جزوف بالمتو غرت المهنو لما اوكيالكو بدعام كفافي سلنبر امسي تشي ودبع الليو لما ورور راسين ماست اقاتاك عدين نكبك انبرهان سلونيتاو عند نقر على القالو بزاتي اللاتشو بالمتو اغرت الوجه لما لكهاتنو كلاين يوت ارهيوت قالو بمتن يابت كزي راقو تينن دهونكو بساون نتي لاي سير لمعمدو سال الربشات جو مقويتون تلمعمدكوت بساسات من عدقان دميس كتلبين بدن بتمريالو بكفع فيوتن عندك زي من ندف لستست ساعات يسك عيك عطلونا لاسراو لساعات حيلن يعتقو ساتن ما ترهف نبال يهوننا عندي هسام مكفيها هونين بمنك عبت وقت عندما تو اغر تلكو دكا بمت اغياسك ايوالو وهم كني اندي دبك افك دلتنا كتششك بوهلا اغب عبتك بجاب انوالو عند هلت سوست عرات عمست رجالت أدتا زي ما نمسو أهنكو رفا ما نمسو عيسلم موكتو أمي أفن نبال كأنما قان نبسات مهونا لبت كبالمتو أقرتلو جكار لما نور يتعدلك ويمسلحل بس هانتا مارتا جعل ما هاكين بوست وهاو سينسا بدعام بزوهون هو يمدعلو جين تنعني شو تنبرو يقول انا تمساسا يزرياهو جناتشو بس هانتا مارتا بيك أنو قور في عمد أبنال هنوم للاو بيكر ماورات مشلالن مجعو ماك أنكان ويم ابتل مهوني تقاربوت شالا الزنوي سمحلو تمسع سايا لبرم
ممرت بيتشال سانتا مارتان بمراتكو عبد هلندي بابيو زيا عند سو لما قويت ميشلو سدست ور مهونون هولو باند دمس يتسمع مابت عصاب نبار زي عرادتنا عمستامت انجاو يبلت اي يميكو يوبزونا اتشو قطعتن باند سولاي مفرد عند نقرنو قطعتن مكابلمو فتسوم الى نقرنو سنتوچون هاتشو راس هاتشو نيقدلوت اندازي مادركن قوان بمنم منقرا يتاينيو سيلادرقو قلال هوني سيلال هونو كسوري قدادا عند قمد مفتاتنا عندون كعف كمت رياوغار مقوات اهرنو الگالاي بمقوم قط عراو اقدامي برت بان دنياوست قمدون ما شولك تجلال كتكتاوغار لتفك عدرقو زبنياو قمدون لاهايو تجلال كسام طولور سول لفن داله راسن ما السنابتنو تملسو وده زاكا بابيسي مدعمو تهال كازيم للاكا تسكى الكبت لما هرد وده كفل ممتات بزوم يمياش تشكو لواي دلم يه كفلون مزجيا انديتا درقو مكفاتي تلال اشلم مغنياتو مزجيا ولال ليو فاكار ساتاكي ايهن مزجيا اتكفاتي لال سلازي منم ماسسب نكر يلم راسول لمقدل يميفلق ما نم سو ليو فقعد يمبلو قداج اسكم من الساسة في قزياله قرر لم يودو سووش يي بزولاي تماتشو يتشلي هونال قاسل اتشاتشو نزين قصوش لزلو اتشو تشلال لاتشو يون انجي بادي سواكف لي የመጀመሪያውን ስሜቴንና እነዚያን የተቀበርኩባቸውን የመጀመሪያዎቹን ሰዓቶች ትዝታ በተቻለ መጠን በታማኝነት ለመግለጽ ህሊናዬ ያስገድደኛል። ረጅም ጊዜ የተራመድኩ ነበር ወደ ለሊቱ አጋማሽ ጆሮዎቼ አንድ ጉሩምሩምታ አዳመጡ የዘበኛ መቀያየር ወቅት ነበር የመጀመሪያው ዘበኛ ረጅምና አጥንቱ የገጠጠ ሲሆን አዲሱ ደግሞ አጭርና ወፍራም ነበር ነጠላጭ አማዎቹን አጠለቀ ከኔ ፊት ለፊት ባሉት በሁለቱ ክፍሎችና ከኋላ ባሉት ሁለቱ ክፍሎች መሃል ሲራመድ መስማት ችያለሁ እንደ ባልደረባው ዝምተኛ አልነበረም መራመድን ቀጠልኩ ጊዜው ከፍቶ መሆን ይኖርበታል ስንት ሰዓት ይሆን ገርሞኛል በስሜት የምረዳበት አንድ አይነት ሰዓት ነገ ይኖርኛል አንድ አማካኝ ግምት ለማግኘት በመስጊያዬ መካከል ያለችውን ቀዳዳ በቀን አራት ጊዜ ከፍታታለሁ ለልክ ደግሞ የመጀመሪያው ዘበኛ ለጥበቃ የሚመጣበትን አውቅና የሚቆይበት የጥበቃ ሰዓት ርዝመት ሁለተኛው ሲመጣ ጊዜው ምን ያህል እንደሆነ መገመት ይችላል። ከዚያም ሶስተኛና እንደዛው ያለ ይቀጥላል። አንድ ሁለት
ሶስት አራት አምስት መጨረሻ የሌለውን እርምጃዬን ወዲያውኑ ቀጠልኩና ድካም ስለተሰማኝ በትዝታ መብረር ያዝኩ።